ሰዓት የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን ብዙ በደላችንን ብዙ ተንኮላችንን ሳያይ ሳይመለከት ለዚች ሰዓት ለዚች ዕለት ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ እንኳን በዛሬ ዕለት ታስቦ ለሚውሉ ዓመታዊ የሆነ ወርሃዊ በዓል ቅዱሳን በዓላት እንኳን በሰላም በፍቅር አደረሳችሁ። ሱባኤያችንን፣ ጸሎታችንን፣ አገልግሎታችንን እግዚአብሔር አምላክ ምጽዋታችሁን ሁሉ በቸርነቱ የፍቅር ባለቤት ይቀበልልን ይቀበልላችሁ። ውድ መንፈሳዊ ልጆቼ ዛሬ እግዚአብሔር ለእኔና ለእናንተ ለመንግሥተ ሰማያት መሸጋገሪያ የጽድቅ ጎዳና የሆነውን ነገር እግዚአብሔር ያስተምረናል። ምክረ አበው የአባቶች ምክር። አባቶች በዚህ ዓለም ሲኖሩ ኃጢአትን ድል ነስተው ኃጢአትን አሸንፈው ኃጢአትን ወግጅ ብለው አስወግደው ንቀው መንግሥተ ሰማያትን ሽተው ፈልገው ሁሌ የሚናፍቁት የክርስቶስ ሙሽራ መሆንን ስለነበረ እንዴት አባቶቻችን ኃጢአትን እንዴት እንደናቁት ዮሐንስ አፈወርቅ እንዲህ ይለናል። ኃጢአት ለመስራት ቀጠሮ ለምን ትይዛለህ ይለናል። ወዳጄ ሆይ ኃጢአት ለመስራት ቀጠሮ ለምን ትይዛለህ ይለናል። ኃጢአት ለመስራት ብዙ ሰዎች ኃጢአት ለመስራት ቀጠሮ ይዛሉ፣ ጊዜ ይዛሉ። በዚህ ወቅት በዚህ ሰዓት ተገናኝተን መስራት አለብን፣ ገሌም መበደል አለብን፣ ከእግዚአብሔር ጋር የሚያራርቅ ኃጢአት እንዲሰሩ ይቀጣጠራሉ። ሰይጣን ቀጠሮ ያስዛቸዋል። እንዲህ ይለናል አባቶች ምክረ አበው መንግሥተ ሰማያት የተሸጋገሩበት ድልድይ ነው። የአባቶች ምክር ወደ መንግሥተ ሰማያት የምንሸጋግርበት ድልድይ መሰላል ነው። ወዳጄ ሆይ ኃጢአት ለመስራት ለምን ቀጠሮ ትይዛለህ ይለናል። እግዚአብሔር ከእንዲህ አይነት ፈተና ይሰውረን። መንፈሳዊ ልጆች እግዚአብሔር ከእንዲህ አይነት መከራ በእንዲህ አይነት ውስጥ ብዙዎች የሚጓዙ አሉና ኃጢአት ሰርተው በደል በድለው ነገር ግን የእግዚአብሔርን ቸርነት ሳያውቁ ነገር ግን የእግዚአብሔርን ምሕረት ሳይረዱ እግዚአብሔር መሐሪ መሆኑን ቸር አባት መሆኑን ይቅር ባይ መሆኑን ደግ አባት መሆኑን ሩህሩህ አባት መሆኑን ሳይረዱ ሰይጣን እንዳሸፈታቸው የቀሩ ብዙዎች አሉና እግዚአብሔር ለንስሐ እነሱን ያብቃቸው። ወዳጄ ሆይ ኃጢአት ለመስራት ለምን ቀጠሮ ትይዛለህ ይለናል። ጽድቅ ለመስራት ግን ጊዜ የለህም። ጊዜ የለኝም ትላለህ። ለምን ይለናል። ለምን ጽድቅ ለመስራት መልካም ስራ ለመስራት ቤተ መቅደሱን ለማሰራት ንስሐ ለመግባት የተቸገረውን ለማብላት የተጠማውን ለማጠጣት ምስኪኑን ድሃውን ለመጎብኘት የታመመውን ለመጠየቅ ያዘነውን የደከመውን ለማረጋጋት ግን ጊዜ የለኝም ለምን ትላለህ ይለናል። እግዚአብሔር የአባቶችን በረከት ያሳድርብን። በእውነት ዛሬ አለመጾም አለመጸለይ ጽድቅ ሆኖ የሚቀጠርበት ዘመን ነው። መንፈሳዊ ልጆች ይህ ዘመን ሰዎች አለመጾም አለመጸለይ ጽድቅ ሆኖ የሚቆጠርበት ዘመን አድርገውታል። እግዚአብሔር እነዚህን የቀናውን ልቦና ሰጥቶ እግዚአብሔር ለንስሐ ሕይወት ያብቃቸው። ኃጢአት ለመስራት ቀጠሮ ትይዛለህ፣ ጊዜ ታመቻቻለህ። ነገር ግን ወዳጄ ሆይ ጽድቅ ለመስራት ጊዜ የለኝም ትላለህ። አስተውል። ጓደኛህን ለማግኘት ጊዜ አለህ። ወዳጄ ሆይ ንስሐ ለመግባት ግን ጊዜ የለኝም ትላለህ። ለምን? ራስህን ፈትሽ ይላል። ጓደኛህን ለማግኘት ጊዜ አለህ፣ ንስሐ አባትህን ለማግኘት ግን ጊዜ የለኝም ትላለህ። አንድም አባቶች ካህናት
በጎችን እንዲጠብቁ እንዲያሰማሩ አደራ ተሰጠዋልና ይለናል። አባቶች እናንተ በዚህ ምድር ኃጢአቱን ያዛችሁበት በሰማይ ይያዝበታል፣ እናንተ በዚህ ምድር ኃጢአቱን ይቅር ያላችሁለት በሰማይ ይቀርለታል ብሎ የፍቅር ባለቤት በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ስልጣነ ክህነትን ለአባቶች ሰጥቷል። በእውነት እንደ ካህናት የተሰጠ ለካህናት የተሰጠውን ጸጋ ያህል ለማንም ምድር ላይ አልተሰጠም። ካህናት ሰማያዊ ስልጣን ያላቸው ያስራሉ፣ ይፈታሉ። ወዳጄ ሆይ ጓደኛህን ለማግኘት ጊዜ አለህ፣ የንስሐ አባት ግን አግኝተህ ንስሐ ለመግባት ግን ጊዜ የለኝም ትላለህ። ለምን? እባክህ ራስህን አስተውል ይላል እግዚአብሔር። ብዙ ወገኖቻችን ተስፋ በመቁረጥ ሰይጣን ኃጢአት ካሰራ በኋላ እግዚአብሔር ይቅር አይልህም፣ እግዚአብሔር አንተን ይቅር አይልህም በማለት ተስፋ እንዲቆርጡ እያደረገ ብዙዎች ከንስሐ ሕይወት የራቁ አሉና እግዚአብሔር ወደ ንስሐ ሕይወት ይመልሳቸው። መንፈሳዊ ልጆች ወደ ንስሐ ሕይወት ልጆቻችንን ይመልስልን። በስጋ ስትራብ ከየትም አምጥተህ ለምንህም ቢሆን ትበላለህ። ነፍስህ የክርስቶስ ስጋና የክርስቶስ ስጋ ከራባት ግን ዘመናት ተቆጠሩ። ወዳጄ ሆይ አስተውል፣ ንስሐ ግባ። የሰራውን ኃጢአት እያወቅ የሰራውን ኃጢአት ሳታውል ሳታሳድር ተናዘዝ ይለናል እግዚአብሔር አምላክ። እናንተ ብሩካን በስደት ሁናችሁ ቤተ መቅደሱን የምታሰሩ እግዚአብሔር ለጽድቅ ስራ የጠራችሁ፣ እግዚአብሔር ለመልካም ስራ የጠራችሁ ቅዱሳን አባቶቻችንን በመርዳት አብነት ትምህርት ቤቱን በመርዳት ቤተ መቅደሱን በማሰራት እስከ መጨረሻው ድረስ እንድትጸኑ እግዚአብሔር አምላክ ይፍቀድላችሁ። ንስሐ ያልገባችሁ ንስሐ ገብታችሁ በረከት እንድታገኙ የበረከት ስራ እንድትሰሩ እግዚአብሔር አምላክ ይፍቀድላችሁ። መንፈሳዊ ልጆች ምክረ አበው ነው። እንኳን አደረሳችሁ ልጆች። የድካም ወራት ነው። በእውቀት ባለእውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። ግብረ ታቦርን ስናከብር ነዳያንን በማሰብ የአብነት ተማሪዎችን የላኩላችሁ ከላይ ፎቶ የአብነት ተማሪዎችን እርዳታ ወስደን ነው ልጆች፣ እና የአብነት ተማሪዎችን በመርዳት በማገዝ ከአብነት ተማሪ ጋር ነው እግዚአብሔር አብሮ ያለና የገዳም አባቶችን በመርዳት የጀመርነውን ቤተ መቅደስ እዳችንን የድንግል ማርያምን ቤተ መቅደስ ቅዱስ ሥጋውና ክቡር ደሙ የሚፈተትበትን ጨርሰን በረከት እንድናገኝ እግዚአብሔር አምላክ ይፍቀድልን። እግዚአብሔር ይባርካችሁ። በእውቀት ባለእውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። ውድ መንፈሳዊ ልጆች